ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ ኤሌክትሮኒክ ኮንፊግሬሽን ኤንድ አረንጅመንት ኦፍ ኤሌመንትስ እናያለን። ኤሌክትሮኒክ ኮንፊግሬሽን ማለት የኤሌመንቶችን ኤሌክትሮን በሚሽከረከሩበት ዛቢያቸው ላይ ማስቀመጥ ማለት ነው። ይሄንን በማድረግ ሁለት ነገሮችን ማወቅ እንችላለን ከኤሌክትሮኒክ ኮንፊግሬሽን። አንደኛው ኤሌመንቶች ፔሪዮዲክ ቴብል ላይ የሚገኙበትን ቦታ ማወቅ እንችላለን። ኤሌመንቶች የሚገኙበት ቦታ ፖዚሽን ኦፍ ኤሌመንትስ ኢን ዘ ፔሪዮዲክ ቴብል፣ ኤሌመንቶች የሚገኙበትን ፔሪየድ ወይም ግሩፕ ማወቅ እንችላለን። ሁለተኛ የኤሌመንቶች ባህሪ ኬሚካል እና ፊዚካል ፕሮፐርቲ ድግግሞሽን ማወቅ ወይም ማየት እንችላለን። ሁለተኛ ኤክስፕሌን ዘ ሪፒቲሽን ኦፍ ፕሮፐርቲስ፣ የኤሌመንቶች ጸባይ የምንላቸው ፊዚካል ኤንድ ኬሚካል ፕሮፐርቲ፣ አካላዊና ኬሚካል ፕሮፐርቲዎች። ኤሌክትሮን ኮንፊግሬሽን ስንሰራ በተመሳሳይ ግሩፕ ያሉት ኤሌመንቶች ተመሳሳይ ኬሚካል ፕሮፐርቲ ይኖራቸዋል ማለት ነው። ስለዚህ ኤሌመንቶች በአንድ ግሩፕ የሚመደቡት ተመሳሳይ ፕሮፐርቲያቸው ወይም ተመሳሳይ ኬሚካልና ፊዚካል ፕሮፐርቲያቸውን ታይተው ነው። ስለዚህ ሁለት መረጃ ማወቅ እንችላለን ማለት ነው። አንደኛ ጊዜያዊ ሰንጠረዥ ላይ ኤሌመንቶች የሚገኙበትን ቦታ፣ ሁለተኛ ኤክስፕሌን ዘ ሪፒቲሽን ኦፍ ፕሮፐርቲስ፣ የኤሌመንቶች ጸባይ ወይም ኬሚካልና ፊዚካል ፕሮፐርቲ ድግግሞሽን ያሳያል ማለት ነው። ይሄን የኤሌመንቶች ድግግሞሽን የሚያሳይ ግሩፕ ነው። ስለዚህ በአንድ ግሩፕ መሆናቸው ኬሚካልና ፊዚካል ፕሮፐርቲያቸው ተመሳሳይ መሆኑን ያሳየናል። ስለዚህ እነዚህን ሁለቱን ኢንፎርሜሽን ማግኘት ወይም እነዚህን ሁለቱን መረጃዎች ማግኘት የምንችለው ኤሌክትሮኒክ ኮንፊግሬሽን በመስራት ነው ማለት ነው። እስቲ እንየው። ኤሌክትሮኒክ ኮንፊግሬሽን ሚንስ ዲስትሪቢሽን ኦፍ ኤሌክትሮንስ ኢንቱ አቶሚክ ኦርቢታልስ ኦር ሼልስ። ኤሌክትሮኒክ ኮንፊግሬሽን የምንለው አቶሚክ ኦርቢታል ላይ ኤሌክትሮኖችን መደልደል ወይም ማስቀመጥ ማለት ነው። ስለዚህ አቶሚክ ኦርቢታሎቹ እነማን ናቸው የሚለውን መጀመሪያ እንይ። አቶሚክ ኦርቢታል የሚባሉት ኬ፣ ኤል፣ ኤም ወይም ኤን ናቸው፣ ወይም አቶሚክ ሼልስ ይባላሉ። ይህ ሼል ወይም ኦርቢት ኤሌክትሮኑ የሚሽከረከርበት ዛቢያ ነው። ሴንተሩ ኒውክሊየስ ቢሆን ኒውትሮን እና ፕሮቶን የሚቀመጥበት፣ አውተር ፓርቱ የአተሙ ኤሌክትሮን ነው። ስለዚህ ይሄ ኤሌክትሮን የሚሽከረከርባቸው ዛቢያዎች ሼልስ ይባላሉ። ኬ ሼል፣ ኤል ሼል፣ ኤም ሼል፣ ኤን ሼል። ስለዚህ አንድ ሼል ማክሲመም መያዝ የሚችለው የኤሌክትሮን ብዛት አለው። ኬ ማክሲመም መያዝ የሚችለው 2 ኤሌክትሮን ነው። ኤል 8 ኤሌክትሮን፣ ኤም 8፣ ኤን 18 እያለ ይሄዳል ማለት። ስለዚህ አንድ አተም ከአንድ እስከ 2 ኤሌክትሮን ቢኖረው ኬ ሼል ላይ ብቻ ይሆናል ማለት ነው። ከሁለት በላይ ኤሌክትሮን ካለው የተረፈውን ኤሌክትሮን ኤል ላይ እናስቀምጣለን። ስለዚህ ይሄ ነው ኤሌክትሮኒክ ኮንፊግሬሽን የሚባለው። ሶ ዲስትሪቢሽን ኦፍ ኤሌክትሮን ኢንቱ አቶሚክ ኦርቢታልስ ኦር ሼልስ ማለት ነው። ስለዚህ ይሄንን በመስራት ቅድም ያልናቸውን ሁለቱን መረጃዎች እናገኝ። አንደኛ ፔሪዮዲክ ቴብል ላይ ስንተኛ ግሩፕ ላይ ወይም ስንተኛ ፔሪዮድ ላይ ኤሌመንቱ እንደሚገኝ ማወቅ እንችላለን። ስለዚህ ይህንን ኤሌክትሮ ኮንፊግሬሽን በመስራት ግሩፑን እና ፔሪዮዱን ማወቅ እንችላለን ማለት ነው። እስቲ የካርበንን ኤሌክትሮን ኮንፊግሬሽን በመስራት የካርበንን ፔሪዮድ እና ግሩፕን እንለይ። ኤሌመንት ካርበን እዚህ ጋር የምታዩት 6 አቶሚክ ነምበር ነው። አቶሚክ ነምበር ከነምበር ኦፍ ኤሌክትሮን ጋር ኢኩል ነው። መቼ? አተሙ ኒውትራል ከሆነ። ኒውትራል ነው ማለት ፖዘቲቭም ኔጌቲቭ ቻርጅም የሌለው ማለት ነው። ያኔ የኤሌክትሮን ብዛት እና የአቶሚክ ነምበር ብዛት ኢኩል ነው ማለት ነው። እንደዚህ የምንጽፈው አቶሚክ ነምበር ነው። ማስ ነምበር ከሆነ ከሲምቦሉ በስተግራ በኩል ኤሌመንቱ አናት ላይ እዚህ አካባቢ እንጽፋለን። አሁን እዚህ ጋር የጻፍነው አቶሚክ ነምበር ነው ማለት ነው። ካርበን ኒውትራል ስለሆነ
الكترون بذاتهم 6 يهنال سلازي النزين 6 تون الكترونوج اتوميك شيلز لاي ناسقمطاتشو استي كاربن 6 الكترون سلاللو كي شيل ماكسيمم ياز يمچلو 2 نو لذي 2 الكترون زي جاب ناسقمط ك 6 تو 4 الكترونوج يقرالو ال اسك 8 مياز يسلمچل ያለንin ኤሌክትሮን ሙሉ በሙሉ L shell ላይ እናስቀምጣለን ይሄን አራት ማለት ነው ስለዚህ ከዚህ አንደኛ ከኤሌክትሮን ኮንፊግሬሽን የኤሌመንቱን ቦታ ፔሪዮዲክ ቴብል ላይ ስንተኛ ፔሪዮድ ላይ ወይም ስንተኛ ግሩፕ ላይ እንደሚገኝ ማወቅ እንችላለን ተባብለን ስለዚህ አሁን ኤሌክትሮኖቹ የተቀመጡበት shells ብዛት ስንት ነው 1 2 ስለዚህ K shell እና ኤል ሼል ላይ ኤሌክትሮኖችን አስቀምጠናል ማለት ነው። ከዚህ በመነሳት የሼሎቹ ብዛት ከፔሪድ ወይም ሆሪዞንታል ላይን ኤሌመንቱ ያካለበት ፔሪድ ጋር ተመሳሳይ ነው። ስለዚህ ሁለት ሼል አለን ካርበንም ሁለተኛ ፔሪድ ላይ ነው ስላለው። ስለዚህ ከዚህ ምንረዳው ነምበር ኦፍ ሼል ኢኩል ይሆናል ፔሪድ ፔሪድ ማለት እንግዲህ ሆሪዞንታል ሮ ማለት ነው ወደ ጎን ያለ መስመር ስለዚህ ሁለት ሼል አለን የኤሌክትሮኖችን የካርበን ኤሌክትሮንስ እናስቀምጥ ሁለት ሼሎች ላይ ነው ስለዚህ ፔሪድም ሁለት ነው ማለት ነው ሌላ ከዚህ መረዳት የምንችለው ከኤሌክትሮን ኮንፊግሬሽን የኤሌመንቱን ግሩፕ ነው የየተኛ ግሩፕ ነው የሚገኘው ወይም ቨርቲካል ላይኑ የየተኛው ነው የሚለውን ለማወቅ የመጨረሻው ኤሌክትሮን የተቀመጠበትን ሼል እናያለን አሁን አውተር ሞ ሼል ኤሌክትሮኑ 4 ነው ቫለንስ ኤሌክትሮን ከግሩፕ ጋር እኩል ነው ማለት ነው ከዚህ ግሩፑን እናቃለን ከኤሌክትሮን ኮንፊግሬሽን ግሩፑን እናቃለን ይሄ ግሩፕ ደግሞ ከቫለንስ ኤሌክትሮን ጋር እኩል ነው ስለዚህ ቫለንስ ኤሌክትሮን የካርበን 4 ነው ማለት ቫለንስ ኤሌክትሮን ሚንስ አውተር ሞ ሼል ኤሌክትሮን ውጫዊ ሼል ላይ ያለው ኤሌክትሮን ቫለንስ ኤሌክትሮን ይባላል ስለዚህ ቫለንስ ኤሌክትሮን ከግሩፕ ጋር ተመሳሳይ ነው ማለት ስለዚህ ይሄንን ከኤሌክትሮን ኮንፊግሬሽን ይሄን መረጃ በመያዝ ወደ ፔሪዮዲክ ቴብል ሂደን ካርበን አራተኛ ግሩፕ መሆኑንና ሁለተኛ ፔሪዮድ ላይ መሆኑን እንይ አሁን ካርበን ፔሪዮድ 2 እና ግሩፕ 4 ላይ መሆኑን እንይ ፔሪድ ማለት ሆሪዞንታል ሮው ነው ሆሪዞንታል ላይ ነው ተባብለና አንደኛ ፔሪድ ዘጋ እንደምታዩት ይሄ አንድ ካይሮጂን ጀምሮ እስከ ሄሊየም ያለው አንደኛ ፔሪድ ነው ሁለተኛ ፔሪድ ከሊቲየም ጀምሮ እስከ ኒዮን ያለው ስለዚህ ሁለተኛ ፔሪድ ላይ ካርበን አለን ማለት ነው ስለዚህ ይሄን ኢንፎርሜሽን እናገኛለን ከኤሌክትሮን ኮንፊግሬሽን ሌላ ግሩፕ 4 መሆኑን ቼክ እናድርግ ግሩፕ ማለት vertical column ነው ወይም vertical line group ይባላል ይሄ group 1 ይባላል ይሄኛው group 2 group 3 group 4 ስለዚህ carbon አራተኛ group ነው ስለዚህ electro configuration በጣም informative ነው የፈለግነውን መረጃ ለማግኘት electron የአተሞችን electro configuration መስራት አስፈላጊ ነው ማለት እንግዲህ electron configuration ማለት electronዎችን atomic orbital ላይ በማስቀመጥ የተኛው ፔሪዮድና የተኛ ግሩፕ ላይ ኤሌመንቱ እንደሚገኝ ማወቂያ መንገድ ነው ማለት ነው። እስቲ የሶዲየም ሜታልን ኤሌክትሮ ኮንፊግሬሽን ሰርተን እንይ። እዚህ ላይ እንደምታዩት ሶዲየም 11 አቶሚክ ነምበር አለ። አቶሚክ ነምበር ማለት እንግዲህ የኤሌመንቱ መገለጫ ባህሪው ነው። አንድ ኤሌመንት የራሱ የሆነ አቶሚክ ነምበር አለ። periodic table ላይ ዘመናዊ ጊዜያዊ ሰንጠረዥ ላይ በአቶሚክ ነምበር ስለሆነ ኤሌመንቶቹ የተደረደሩት so አሁን ይሄ sodium 11 አቶሚክ ነምበር ነው ማለት neutral ስለሆነ plus ወይም negative charge ስለሌለው የኤሌክትሮን ብዛትም 11 ነው ማለት እነዚህን 11ን ኤሌክትሮኖች አቶሚክ ሼሎች ላይ KLM ላይ ስናስቀምጥ K maximum 2 ነው ማለት የሚችለው እዚህ ጋር ሁለት ስናስቀምጥ ከ11 ኤሌክትሮን 9 ይቀራል ነገር ግን L ማክሲመም እስከ 8 ነው የሚያዝ የምችለው ስለዚህ 8ቱን ስናስቀምጥ 2 ሲደመር 8 10 ይሆናል አንድ ኤሌክትሮን ይቀራል ያቺን አንድ
ኤም ሼል ላይ እናስቀምጣለን ማለት ነው። ምክንያቱም ኤም እስከ 8 የሚያስለምጭን አሁን የሶዲየም ሜታል ፔሪድ ስንት ነው? ስንት ፔሪድ ነው? ወይም ኤሌክትሮን ያስቀመጥንባቸው ሼሎች ስንት ናቸው ማለት ነው? በሌላ አታይ 3 ናቸው KLM። ስለዚህ number of shells equal to period ይሆናል። ስለዚህ ሶዲየም 3ኛ ፔሪድ ይገኛል። ስንተኛ ግሩፕ ላይ ይገኛል የሚለውን ለማወቅ አውተር ሞስት ሼል ውጫዊ ሼል ላይ ያለውን ኤሌክትሮን እናያለን። ውጫዊ ሼል ላይ ያለው ኤሌክትሮን ብዛት 1 ነው። ይሄ ከምን ጋር ይገናኛል? ቫለንስ ኤሌክትሮን ከግሩፕ ጋር ይገናኛል ማለት ነው። ቫለንስ ኤሌክትሮን ማለት ውጫዊ ሼል ላይ ያለው ኤሌክትሮን ማለት ነው። ስለዚህ ይሄ ቫለንስ ኤሌክትሮን ከግሩፕ ጋር እኩል ነው ማለት ነው። ስለዚህ ቫለንስ ኤሌክትሮን ከግሩፕ ጋር እኩል ነው። ስለዚህ ሶዲየም ሜታል ግሩፕ 1 ላይ ይገኛል። ነምበር ኦፍ ሼል ኤሌክትሮኖቹ የተደረደሩበት የሼል ብዛት 1 2 3 ስለሆነ ፔሪድም 3 ይሆናል ማለት እስቲ እንየው። ሶዲየም ሜታል ፔሪድ 3 ነው። 3ኛ ሆሪዞንታል ላይ ነው የሚገኘው 1 ሁለት ሶስተኛ ላይ እዚህ ላይ እንደምታዩት ግሩፕ አንድ ላይ ነው። አንደኛ ግሩፕ ላይ እዚህ ላይ ሶዲየምን እናገኛለን። እስቲ ተጨማሪ ኤሌክትሮን ኮንፊግሬሽኖችን ሰርተን ሌሎችንም ጸባዮች እናያቸው። ምክንያቱም በአንድ ግሩፕ ላይ ያሉት ሁሉም ኤሌመንቶች ተመሳሳይ ቫለንስ ኤሌክትሮን አላቸው። በአንድ ፔሪድ ላይ ያሉት ተመሳሳይ ነምበር ኦፍ ሼል አላቸው ማለት ነው። በተመሳሳይ ፔሪድ ያሉት ኤሌመንቶች ኢኩል ሼል አሏቸው። ለምሳሌ ሊቲየም፣ በርሊየም፣ ቦረን ያለ እስከ ኒየን ያሉት ኤሌመንቶች በአንድ ፔሪድ ወይም አንድ ሆሪዞንታል ላይ ነው ያላቸው። ስለዚህ ነምበር ኦፍ ሼላቸውም ኢኩል መሆን አለበት። ምክንያቱም ተመሳሳይ ፔሪድ ላይ ናቸው ማለት ሆሪዞንታል ላይ ናቸው ተመሳሳይ ነው ማለት ነምበር ኦፍ ሼላቸውም ተመሳሳይ ነው ማለት። ለምሳሌ ሊቲየም አቶሚክ ነምበር 3 አለ ከኤሌክትሮን ጋር ተመሳሳይ ነው። በርሊየም 4 ከነምበር ኦፍ ኤሌክትሮን ጋር እኩል ነው። በአጠቃላይ እዚህ ጋር የምታዩት አቶሚክ ነምበር ከኤሌክትሮን ጋር እኩል ነምበር ኦፍ ኤሌክትሮን ጋር እኩል ነው፣ ምክንያቱም ኒውትራል ስለሆነ። ኤሌክትሮን ኮንፊግሬሽን ስንሰራ 3 ኤሌክትሮን አለው። ኬ ላይ 2 ኤሌክትሮን እናስቀምጣለን፣ ኤል ላይ 1 እናስቀምጣለን። እዚህ ላይ የምታዩቸው የሼሎች ማክሲመም ኤሌክትሮን መያዝ የሚችሏቸው ኤሌክትሮኖች ናቸው። በርሊየም 4 ኤሌክትሮን ስለሆነ ኬ 2 ነው መያዝ የሚችለው፣ ከ2 በላይ የሆነው እንደዚህ ላይ። በተመሳሳይ መልኩ ለሁሉም ኤሌክትሮን ኮንፊግሬሽን በዚህ መልኩ እንሰራለን ማለት ነው። ስለዚህ አሁን ስንት ሼሎች አሉን? ኬኤል ኬኤል ኬኤል። ስለዚህ 2 ሼል ነው ያለው። ስለዚህ ተመሳሳይ ፔሪድ ላይ ያሉ ኤሌመንቶች ተመሳሳይ ነምበር ኦፍ ሼል አላቸው። እዚህ ጋር ነምበር ኦፍ ሼላቸው 2 ነው። ኬ እና ኤል ሁሉም ኬ እና ኤል ስለሆነ 2 ናቸው ያሉት ማለት ነው። እዚህ ደግሞ በአንድ ግሩፕ ያሉት ኤሌመንቶች ተመሳሳይ ቫለንስ ኤሌክትሮን አላቸው ማለት ነው። እዚህ ላይ የሚታዩቸው ኤሌመንቶች በአንድ ግሩፕ ላይ ያሉ ናቸው፣ በተመሳሳይ ግሩፕ ላይ ያሉ ናቸው። ኤሌክትሮን ኮንፊግሬሽን ሲሰራ KLMN እነዚህ ሼሎች ናቸው፣ ማክሲመም ኤሌክትሮን ናቸው። እዚህ ያለ ይህን ማየት ትችላላችሁ። ስለዚህ ሃይድሮጂን አንድ ኤሌክትሮን ስላለው ኬ ላይ ብቻ ነው። ለዚያ ነው ግሩፕ አንድ ላይ ፔሪዮዲክ ላይ የሚታዩ ኔን ሜታል ሆነው ግን ከሜታሎች በኩል የሚታገኙት ቫለንሲው ተመሳሳይ ስለሆነ ነው። ሊቲየም 3 ኤሌክትሮን አለው፣ ኬ 2 ኤሌክትሮን ብቻ ነው መያዝ የሚችለው ማክሲመም እዚህ ጋር እንደምታዩት ኤል አንድ ኤሌክትሮን ከም 3 ስለሆነ ከሁለት የተረፈው አንድ ነው ማለት ነው። ከሶስት ሁለት እዚህ ላይ ስናስቀምጥ አንድ ይተርፋል። በተመሳሳይ መልኩ ለሁሉም ኤሌክትሮ ኮንፊግሬሽን በዚህ እንሰራለን። በአንድ ግሩፕ ላይ ያሉ ናቸው። ስለዚህ እዚህ ጋር በሰርክልድ ኤሌክትሮኖች ቫለንስ ኤሌክትሮን ናቸው፣ አውተር ሞሼል ኤሌክትሮን። እዚህ ጋር እንደምታዩት ቫለንስ ኤሌክትሮን ይላል። ይህ በሰርክል የምታዩቸው አውተር ሞስት ሼል ኤሌክትሮን። ለሃይድሮጂን አውተር ሼሉ አንድ ሼል ስለሆነ ኬ ነው። ለሊቲየም ውጫዊ ሼሉ ኤል ነው። ለሶዲየም ኤም ነው። ለፖታሲየም ኤን ነው። ለራቢዲየም ኦ እያለ ይሄዳል ማለት ነው። ነገር ግን የሁሉም አውተር ሞስት ሼል ኤሌክትሮኑ ተመሳሳይ ነው፣ አንድ ነው። ስለዚህ አውተር ሞስት ሼል ኤሌክትሮኑ ከግሩፕ ነምበር ጋር እኩል ስለሚሆን ተመሳሳይ አውተር ሞስት ሼል ኤሌክትሮን ያላቸው ኤሌመንቶች ፔሪዮዲክ ቴብል ላይ
በአንድ ግሩፕ ይመደባል። ይሄ ነው ሪፒቲሽን ኦፍ ፕሮፐርቲ የምንለው። ስለዚህ ተመሳሳይ ቫለንስ ኤሌክትሮን ያላቸው በአንድ ግሩፕ ላይ ይመደባሉ ማለት ነው። በዚህ መሰረት ኤሌክትሮ ኮንፊግሬሽንን በመስራት ኤሌመንቶችን ፔሪዮዲክ ቴብል ላይ አሬንጅ ማድረግ ተችሏል ማለት ነው። ፔሪዮድ እና ግሩፕን በማጥናት ስለዚህ እዚህ በአረንጓዴ የምታዩት ሁሉም ሜታሎች ናቸው፣ ብረታማ ንጥረ ነገሮች ናቸው። በስተቀኝ በኩል በቢጫ ሃይላይት የተደረጉ ነን ሜታሎች ናቸው። ሌሎቹ መካከል ላይ እንደዚህ የምታዩቸው በግሬይ ቦል የምታዩቸው ሜታሎይድ ናቸው። ሜታሎይድ የሜታሊንና የኔን ሜታሊን ባህሪ የሚያሳዩ ሴማይ ሜታልስ የሚባሉ ናቸው። ምክንያቱም እነዚህ ሜታሎይድስ የሜታሊን ባህሪ የሚያሳያሉ፣ የኔን ሜታል የሚያሳያሉ። ስለዚህ በይሄ በቲክ በወፍራም ላይ የምታዩት ወደ ከወፍራም ላይ ወደ ግራ በኩል ያሉት የሜታሊን ባህሪ የሚያሳዩ ሜታሎይዶች ናቸው። ከወፍራም ላይኑ በስተቀኝ በኩል ያሉት በግሬይ ሃይላይት የተደረጉት ደግሞ ነን ሜታሊን ባህሪ የሚያሳዩ ናቸው። ስለዚህ በአንድ ሆሪዞንታል ላይን ያሉት ወይም በአንድ ፕሬድ ላይ ያሉት ተመሳሳይ ሼል አሏቸው፣ በአንድ ግሩፕ ላይ ያሉት ደግሞ ተመሳሳይ ቫለንስ ኤሌክትሮን አላቸው ማለት። ስለዚህ ይህንን ኢንፎርሜሽን ከኤሌክትሮ ኮንፊግሬሽን ማግኘት እንችላለን። በዚህ መሰረት ኤሌመንቶችን ፔሪዮዲክ ቴብል ላይ ማስቀመጥ ይቻላል። ተመሳሳይ ቫለንስ ኤሌክትሮን ያላቸውን በአንድ በተመሳሳይ ግሩፕ፣ ተመሳሳይ ሼል ያላቸውን ደግሞ ሆሪዞንታል በአንድ አይነት መስመር ላይ ማስቀመጥ ተችሏል ማለት ነው።